መዝሙር 60 አምላኬ ሆይ ልመናዬን ስማኝ፣ ጸሎቴንም አድምጠኝ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግከኝ፣ በጠላት ፊት ጽኑ ግንብ ነህ። ተስፋዬም ሆነኸኛልና መራኸኝ። በድንኳንህም ለዘላለም እኖራለሁ፣ በክንፎችህ ጥላም እጋረዳለሁ። አምላኬ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀንን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔርም ፊት ለዘላለም ይኖራል። ይቅርታውንና ጽድቁን ማን ይፈልጋል? እንዲሁ ለስምህ ለዘላለም እዘምራለሁ፣ ምኞቴን ሁልጊዜ ትሰጠኝ ዘንድ። መዝሙር 61 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና። እርሱ ረዳቴ ነው፣ ሁልጊዜም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድሉታላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ በጥሜም ሮጥሁ። ባፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረዳቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው። በሚዛንም ይበድላሉ፣ እነርሱም በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማው። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው፣ አንተ ለእያንዳንዱ እንደ ሥራው ትከፍለዋለህና። መዝሙር 62 አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ለአንተ እንዴት ልዘርጋልህ? ኃይልህንና ክብርህን አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆችን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ደስተኞች ከንፈሮቼም ስምህን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገራለሁ። ረዳቴ ሆነኸኛልና በክንፎችም ጥላ እታመናለሁ። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይግቡ። በሰይፍ እጅ አልፈው ይሰጡ፣ የቀበሮችም ዕድል ፈንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፃን የሚናገር አፍ ይዘጋልና። መዝሙር 63 አቤቱ ወደ አንተ የለመንሁትን ጸሎቴን ስማኝ፣ ከጠላትም ጥርጥር ነፍሴን አድናት። ከክፎች ሴራ ከብዙዎች ዓመፃ አድራጊዎች ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርንም ለማድረግ ንጹሑንም በስውር ለመግደል ቀስትን ገተሩ። በድንገት ይነድፏቸዋል አይፈሩምም፣ ለእነርሱም ለራሳቸው ክፉ ነገርን አጸኑ። ወጥመድን ይሰውሩ ዘንድ ተማከሩ፣ የሚያምንም የለም ይላሉ። ዓመፃን ፈለጓት፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቅ ልብ ውስጥ ይገባል፣ እግዚአብሔርም ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕንፃ ሆነ፣ አንደበታቸው በላያቸው ደከመ። የሚያያቸውም ሁሉ ደነገጡ፣ ሰው ሁሉ ፈራ። የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ ይከብራሉ። መዝሙር 64 አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰው ሁሉ ጸሎት ስማ። የዓመፀኞች ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህም ለማሳደር የተቀበልኸው ብፁዕ ነው። አቤቱ ከቤትህ በረከት ጠገብን፣ ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው ይሆንህ። አምላካችንና መድኃኒታችን ሆይ ስማን። በኃይልህ ተራሮችን አጸናሃቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንበሪ የሚያውከው እርሱ ነው፣ የሞገዷንም ድምፅ የሚቃወመው ማን ነው? ከታምራትህ የተነሳ አሕዛብ ይደነግጣሉ፣
በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጎበኛሃት፣ አረካሃትም፣ ብልጽግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ወኖችን የተመላ ነው። ምግባቸውን አዘጋጀህ፣ እንዲሁ ታሰናዳለህና። ትልሟን አረካው፣ መከሯንም አበጀው። በነጠብጣብህም ደስ ብሏት ትበቅላለች። የምሕረትህን ዓመት አክሊል ትባርካለህ። ምድረ በዳዎችም ጠልን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ሸለቆዎችም ስንዴን ይመላሉ፣ እየጮኹ ያመሰግናሉ። መዝሙር 65 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው። ኃይልህ ብዙ ሲሆን ጠላቶቹ ዋሹብህ። ምድር ሁሉ ለአንተ ትሰግዳለች፣ ለአንተም ትገዛለች፣ ለስምህም ትዘምራለች። የእግዚአብሔርን ሥራ ታዩ ዘንድ ኑ፣ ምክሩ ከሰው ልጆች ይልቅ ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት ያኖራታል፣ ለእግሮቼ ሙከትን አልሰጠም። አቤቱ ፈትነኸናልና፣ ብርንም እንደሚያነጥሯት አንጥረኸናልና። ወደ ወጥመድህም አገባህን፣ በፊታችንም መከራን አመጣህ። በራሳችን ላይ ሰውን አስጫንህ፣ በእሳትና በውሃ መካከል አሳለፍኸን፣ ወደ ረፍትም አወጣኸን። መባዬን ይዤ ወደ ቤትህ እገባለሁ። በመከራዬ ጊዜ ባፌ የተናገርኩትን በከንፈሮች የሚያልኩትን ስዕለቴን ላንተ ሰጣለሁ። ከዕጣንና ከሙክቶች ጋር ነውር የሌለበት ንጹሕ መሥዋዕትን አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። ባፌ ወደ እርሱ ጮኽ፣ በአንደበቴም ከፍ ከፍ አደረግሁት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። መዝሙር 66 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር። መንገድህን በምድር በአሕዛብ ሁሉ ዘንድ ማዳንህን እናውቅ ዘንድ። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል ሐሴትም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። የምድር ዳርቻዎች ሁሉ ይፈሩታል፣ እግዚአብሔር ይባርከናል። የምድር ዳርቻዎች ሁሉ ይፈሩታል። መዝሙር 67 እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኀጣን ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴትን ያደርጉ፣ በደስታም ደስ ይበላቸው። እግዚአብሔርን አመስግኑ፣ ለስሙም ዘምሩ። ወደ ምዕራብ ለወጣው መንገድን አብጁ፣ ስሙ እግዚአብሔር ነው። በፊቱም ደስ ይበላችሁ፣ ከፊቱም የተነሣ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ። አቤቱ በአሕዛብ ፊት በወጣህ ጊዜ፣ በምድረ በዳም ባለፍክ ጊዜ፣ ከሲና አምላክ ፊት ከእስራኤል አምላክ ፊት ምድር ተናወጠች፣ ሰማያትም አንጠበጠቡ። አቤቱ በፈቃድህ ሕዝብህን ለርስትህ ለየህ፣ በደከመም ጊዜ አንተ ታጸናዋለህ። እንስሶችህ በውስጡ ያድራሉ። አቤቱ በቸርነትህ ለድሆች አዘጋጀህ። ብዙ ኃይልን ለሚያወሩ እግዚአብሔር ቃሉን ሰጠ። ለኃያላን ንጉሥ ለወዳጁና ለቤትህ ውበት ምርኮን ተካፈልን። በርስቶች መካከል ብታድሩ ከብር እንደተሰሩ እንደ ርግቦች ክንፎች በቅጠልያ ወርቅም እንደተለበጡ ላባዎች ትሆናላችሁ። ሰማያዊ ንጉሥ በላዩ ባዘዘ ጊዜ በሰለሞን ላይ በረዶ ይዘንማል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና የብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው።
ምርኮን ማርከህ ወደ ሰማይ ወጣህ፣ ስጦታህንም ለሰዎች ሰጠህ። ያድሩ ዘንድ ይክዱ ነበርና እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። አምላካችንና መድኃኒታችን ይርዳን። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በጠጉራቸው ጫፍም በደላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባሕሩም ጥልቅ እመላለሳለሁ። እግሮችህ በደም ይነከሩ ዘንድ የውሾችህ ምላስ በጠላቶችህ ላይ ነው። አቤቱ መንገድህ ተገለጠ። የአምላካችን የንጉሡ መንገድ በመቅደሱ አለቆች ደረሱ። መዘምራንም አሏቸው፣ ከበሮን በሚመቱ በደናግል መካከል እግዚአብሔርን በጉባኤ አምላካችንንም በእስራኤል ምንጮች አመሰገኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዢዎቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌም አለቆች አቤቱ በኃይልህ እዘዝ። አቤቱ ይህን ለኛ የሠራኸውን አጽናው። በኢየሩሳሌም ባለው መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በቀርከሃ ውስጥ ያሉትን አራዊት በሕዝብ ጊደሮች መካከል የበሬዎችን ጉባኤ ገስጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወዷትን አሕዛብን በትናቸው። መልእክተኞች ከግብፅ ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። በምሥራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ምስጋናን ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። መዝሙር 68 አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ ኃይልም የለኝም። ወደ ጥልቁ ባሕርም ደረስሁ፣ ማዕበሉም አሰጠመኝ። በጩኸት ደከምሁ፣ ጉሮሮዬም ሻከረ። አምላኬን ተስፋ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራስ ጠጉሬ በዙ። በዓመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድሁትን ይከፍሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባቴና ለእናቴ ልጆችም እንደ እንግዳ ሆንሁባቸው። የቤትህ ቅናት በልቶኛልና የሚሰድቡም ስድብ በላይ ወድቋልና። ሰውነቴን በጾም አደከምኋት፣ ስድብንም ሆነብኝ። ማቅ ለበስሁ፣ መተረቻም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይውጠኝ ከረግረግ አውጣኝ፣ ከጠላቶችና ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያም ፊትህን አትመልስ። ተጨንቄያለሁና ፈጥነህ ስማኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶቼም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝ ሁሉ ፊት ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጥሁ፣ የሚያጽናናኝም አጣሁ። በመብሌ ውስጥ ሐሞትን ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳና ለእንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣ መቅሰፍትም ያገኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍከውን እነርሱ ተከትለዋልና በቁስሌም ላይ ቁስልን ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ድሃና ቁስለኛ ነኝ፣ የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርንም ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእንቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። ድሆች ይዩ ደስም ይበላቸው፣ እግዚአብሔርንም ፈለጉት ነፍሳቸውም ትድናለች። እግዚአብሔር ድሆችን ሰምቷቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሠራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎችህ ዘሮች ይኖሩባታል፣ ስምህን የሚወዱ በውስጧ ይቀመጣሉ። መዝሙር 69
አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎሳቆሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴትን ያድርጉ፣ ደስም ይበላቸው። ሁልጊዜም ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ደሃና ምስኪን ነኝ፣ እግዚአብሔር ይረዳኛል። ረዳቴ መጠጊያዬም አንተ ነህ። አቤቱ አምላኬ አትዘግይ። መዝሙር 70 አቤቱ አንተን ታመንሁ፣ ለዘላለም አልፈር። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬ አንተ ነህና አምላኬ ከኀጣን እጅ ከዓመፀኛና ከግፈኛ እጅ አድነኝ። አቤቱ አንተ ተስፋዬ ነህና ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ አደረግኩህ። በእናቴ ማኅፀን በአንተ ጸናሁ፣ በማኅፀን ውስጥም አንተ ሸሸከኝ። ሁልጊዜም ስም አጠራሪ አንተ ነህ። ለብዙዎች እንደ ጥንግ ሆንሁ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁልጊዜም ምስጋናህንና የክብርህን ገናንነት አመሰግን ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ተከትላችሁ ያዙት። አምላኬ ሆይ ከኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚጠሏት ይፈሩ ይዋረዱም፣ ጉዳቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን አቤቱ ሁልጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ ጨምራለሁ። አፌ ጽድቅህን ሁልጊዜ ማዳንህን ይናገራል። ሥራን አላውቅምና በእግዚአብሔር ኃይል እገባለሁ። አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርኸኝ፣ እስከ ዛሬም ክብርህን እናገራለሁ። አምላኬ ሆይ እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላላቅ ተራሮችን አደረግህ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቅንና መከራን አሳይተኸኛልና ተመልሰም ሕያው አደረግከኝ። ከምድር ጥልቅም እንደገና ወጣኸኝ። ጽድቅህንም አበዛኸው፣ ደስ ታሰኘኝም ዘንድ ተመለስህ። ከምድር ጥልቅም እንደገና ወጣኸኝ። እኔም በመዝሙር መሣሪያ ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬም ባቀረብሁ ሁል ጊዜ ከንፈሮቼን ደስ ይላቸዋል። ነፍሴንም አንተ አዳንካት። ክፉን ለኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። መዝሙር 71